أدي أنتي كوجو أنتي أدي من دم يا جرام تش من تمثل ليش بنا تاجو ما نبغاش نقولن ما نبغاش سلازي ماري بهيوتو شوست يمياس فلقش النقر ما من نيال لبش ودو وستش ماسك بات عاللين بلاش مكابل وستش اندامو ما دامت اكو راسين اكو دامتكي لاش انم تاقباي عاتسامين يمالتنو عجيش اني نانشي قلبات هسران عال بلاش ما من ودو وستش ماسك بات عالا قبوش عبجيش هالو عيش هالو اني ناناتي تقابتن عال مالت عايو عاون المسان دزيت عايشو مدجو تشاكين ورر ورر سيل عيش ايو دم مادم አድጋው ታይቾ ይሄ ደሞ እንዴት ነው ባክ ይሄው ፍቅረኛውን አስተዋወቀ ሚገርም ነው ወለዱ እዚሁ ተቀምጣን አያት አልሆንም አይ አያት ሆነናል ብለሽ ማመን ወደ ውስጥሽም ደሞ ማስገባት ወይ ልጆቻችን ይሄው የልጅ ልጃችን እያደገ ነው እኔና አንቺ አላረጀንም አርጅተናል ብለሽ ማመን አሁን ልንሞት ነው አንተ ጤነኛ አይደለህ እኔ ወንድም ሆረር ፊልም መታይ ሆረር ፊልም እያየች ፍግግ ምትል ሚስት ካለችክ ወንድሜ እሩጥ እሩጥ እንዳዞር ፊትን ሳታዞር እሩጥ በቃ ደብዛን አጥፋ ሲጀመር ሆረር ፊልም ታዩ ሰዎች ጤነኛ አይደላችሁ ሜንታሊ ስቴብል አረ ዘገምተኛ ናችሁ እንዴት ነው የሰው ልጅ ቁጭ ብሎ ክፍል ውስጥ በር ቆልፎ ሊስድሳ ላይ ሆረር ፊልም እያየ ፍግግ ሚለው እንዴ ጤነኛ ናችሁ እንዴት ነው ማለት ቆይ ሽንታችሁ ቢመጣስ ማን ላይ ያያችሁ ሽንታችሁ ቢመጣስ ለኔ ሆረር ፊልም ሳላይ ኮኖ ለልሽ እንዴት ሲመጣ ማለት ነው እንዴት ነው እንዴ እንዴ አንዳንድ ሆረር ፊልም እኮ ሰይጣንን ራሱ በኢየሱስ ስም ያስብላል እኮ እናንተ ግግግ ይያላችሁ እንዴ እንዴ እዚህ ኖ ሆረር የሆነ ኑሮ ላይ ለሌላ ሆረር ፊልም እንዴ ደሞ እኮ በሴቶቹ ይብሳል እንዴ እንዴት ነው ሆረር ፊልም የምታዩ እና ሪላክስ ያደርገኛል ያባት ያምላላክ ሪላክስ ያደርግሽና እንዴ ሄድኩኝ ሸራተን ካፌ ቁጭ አልኩኝና ሎቢው ጋር ቁጭ አልኩኝ እንዳይለኛ ባላብት ነው መስሎ ደስ የሚለው እኔ ሞገስ አለኝ ፊቴ ሞገስ አለው እንደው እግዚአብሔር ይመስገን ሞገስ ሰጥቶኛል እግዚአብሔርምና ሄድኩኝና ጸድቱና ምናም ብያለው ሄጄ ቁጭ አልኩኝ ከዛ ሜኑ አመጣችልኝ ከዛ ሜኑ አመጣችልኝና አዩስ ሜኑ ሳይው አሁንም ለኔ በቃ እኔ ማለት እግዚአብሔር ነኝ ያኔ አለማን ማን አረገው ነኝ ያ 14000 ብር ምግብ እንዴት ነው የምበለው ነኝ እንኳን 14000 ብር ምግብ ያለ እንዴ ይበላል እንዴ ሀ ከዛ ገለጥ ሳረው ይሄ ደሞ ናሁን ፎንቲ ለተመቸኛለም እናን አልችኝ አስተናጋጅ አመሰግናለሁ እናን ቢ ሀብታም መስያት ነው መሰለኝ ፊቴን አይታ ከዛ ይሄ ደሞ የውስኪ ሜኑ ነው ብላ ሰጠች አረ እኔ አልጠጣም አይ ኖርማል ዝም ብለህ አሴቹ ይዛለች እሺ ምን አገበኝ ብዬ ሳይው ግልጥ ሳረገው አንድ ሻት 155000 ብር አንድ ሻት 155000 ብር ውስኪ አንድ ሻት ሻት እኮ ነው ሻት የሚባለው በዚች በምን ምን እንደምታክል ራሱ እግዚአብሔር ነው የሚያውቀው ከዛ እኔ ሙሉ ለማውረድ ደግሞ 2 ሚሊዮን ብር ይላል ውስኪ 2 ሚሊዮን ብር ከዛ ቆይ ቆይ ምናልባት ስም የሱፍ ስታት ይሆናል ቢጠራት ነይ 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 የሱፍ ስታት ይሆናል ነይ አልኳትና እግዚአብሔር መስከረ ነው ጋይስ እኔ ቀልዴን ያ እንዳይመስል ነይ የሱፍ ስታት ይሆናል ነይ እስቲ አልኳትና እኔ ምልሽ እናት ያልኳት ይሄ ነገር ግን የምር 2 ሚሊዮን ብር ነው አልኳት አዎ አለች መቶ የሚጠጣው ሰው አለ አልኳት አላየ አለች እግዚአብሔርን 6 7 የሚወርዳል አለች 6 7 እኔ ቆምን እየኖርን እኮ ስድስ ሰው ቪትስ ይጠጣል ቪትስ ቪትስ እኮ ነው የመኪና ሜኑ እኮ ነው ይመስላችሁ የውስኪው 1.6
2 ብር 3 ሚሊዮን ብር አይራቹ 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 የሰራኒስተ እኔ ምንም አልልም 3 ሚሊዮን ብር 2 ሚሊዮን ብር ውስኪ ሸራተን ውስጥ የሚተጣው እኔ ግራ ገባኝኩ ምን ምንድነው የሚለው እስቲ ቪዲዮ ልቀረጽው አልኳት ቪዲዮ ልቀረጽው አሳይኝ ስላት እታች ካዝናው ውስጥ ተቆልፎበታል እንዴት አይቆልፍበት ሉዊስ ቪቴን 411 ይላል የውስኪው ስም እነዚህ ነው ማለት እና ይሄ ኑሮ ነው እንዴ? እግዚአብሔር በግብዣ ገብቼ ሻግቼ ወጣው እነተን ነው እነተን ነው እግዚአብሔር ያመረናው አህተን ግር በደውይ አረ ጥሩ ሰዓት መጣህ በእናት ይሆን ነገር ሲበላይ ትሮኒ ጋር ምስራው አብል ሽኩር ታቀው ነበር እሱ በጣም ይቅም ነበርኩ በጣም ከዛም በኋላ ይሆነ ቀን ማለት ነው ምን አለኝ እስኪ ከዝሆኑ እንጪ ሚበረን ተሳጥራልኝ አለኝ ከዝሆኑ እንጪ ሚበረን ተሳጥራልኝ አለኝ ከዛም በኋላ እኔ ደግሞ ዛሬ ጫጫ ጭምጭምው ዲቃን ኳልኩና ዝሆን ከመቼ ጀምሮ ነው የሚበረው ውሃ ውስጥ ነው እንጂ ምን ይሯልኩት ከዛ ተዚህ ሲለ ከዝሆና ውሃ ውስጥ አይኖር ማዝዞ ነው የሚኖር እሱ የቀልዱን ጠይቀኝ ምን ጠይቀኝ አሁን ከኔ ጋር ወጥቷል ለሰው ያወራብኝ ይሆን እንዲያል መጀመሪያ እኮ እሱም ተሳስተዋል ስማ ያጠፋዋል እኮ ግን ማለት ነው ለሰው ያወራብኝ ይሆን የሱ አሁን ዝሆን የሚበረዝ እንስሳ ነው እንዳል አይናገርም የኔ ግን ማለት ነው ውሃ ውስጥ ነው የሚኖረው ብሎ ሊናገርብኝ ይችላል በእናትህ ግራ ገባኝ አንተ አልተማርክም ይሄ ደሞ እኔ አዞ መስሎኝ ነው ምን ሰወድ አልወድም ካልሽ ቼክ አድርጊው ይሄ ሰውዬ አንቺ አይደለም ማለት አቤት ተናገር ምን ይዘጋል ምናምን ከሆነ ነገረኛ ሴትዮ ትሆኛለሽ ቤት ውስጥ ገብተሽ አየ ከማግባታችሁ በፊት ወጣቶች ጓደኝነት ከመስራታችሁ በፊት አብሯችሁ ሊሄድ የሚችልውን ባህሪ ቼክ ማድረግ አንኳስም ይወድ ሰው ለምሳሌ ኳስም ይወድ ሰው ኳስ እንዴት እንደሽ ወይ ኳስ አይደለም ኳስ ማየት ኳስ የሚያይ ሰው ያስጠላኛል ካለች ቀይዬ እንዲያርጋ መሄድ ወላበት ድርቅ ብለ ገብተ ቤተን መከራ ውስጥ አትክተት እንዴት ነሽ መጽሐፍ ላይ ይጥላል መጽሐፍ ወይኒ መጽሐፍ ያስጠላኝ መጽሐፍኔ መጽሐፍ የሚያነብሰው ያስጠላኛል ካለች አንተ ደግሞ ከመጽሐፍ ጋር ተሰፋ ቆን ቤተን መከራ ውስጥ እንዳትከተው እቤት ሄደ መጽሐፍ ስትይ ጀመረው ደግሞ ምናምን ነው የምትባል ስለዚህ ይህንን መጀመሪያ ማወቅ አይቻለም ስለ ኢትዮጵያ እንዴት ታስቢያለሽ እቺ አገር አገር ናት እንዴ እኔ በባሌም በቦሌም ብን ብዬ ካለች ጥፍ በልና አላጥብም እቺ ሴትዮ ናት በሊቢያ በረሃ የምታስገድል ኩላሊትህን ነው የምታስወጣብ የምሬን ኩላሊትህን ነው የምታስወጣብ እኔ ልምከር በቃ ስለ ኑሮ ጠይቃት እኔ ድህነት በስማ እኔ ድህነትን በባሌም በቦሌም እኔ እንደ ድህነት የሚያስጠላኝ ጥሩ ነው ድህነት መጥላቱ ግን በቃ በዛም በባሌም በቦሌም ብሎቻ እኔ ሀብታም መሆን የምትል ከሆነ ቆም በል ለመሰለ ሙስና ውስጥ ብዙ ባሎችን የከተቱ ሚስቶች አሉ ትከታለች የሰው ሰው ሲሾም ያልብላሽ ሸሪ ቀጫል አንተ ተጋድመ ቤት ውስጥ እኛም በድህነት ትልና ቃሊት ይትጥላል አስብበት እኔ የወድምነቴ ነው አስብበት ይሄ መቼ ነው የሚታወቀው? ቀድሞ ነበር እንጂ መጥኖ መደቆስ አሉናት። መጀመሪያ ለሻይ ቤት ፊሎ ለብሰሽ ምንም ይሁን የራሱ ጉዳይ ማነው ነገር አገባች መባሉ ነው። ቤተሰቦች የሰርግ እየበሉ የትም ዞረው እኔ በቃ ለምን ዛሬ አግብቼ እንደዚህ የሚባል የለም ስርዓት ያጅና አስቢበት። መታገቢው ሰውዬ ያዋጣል። ነገር እረረረረ እኔ እንደዚህ አልፈልግም በቃ ልውጣል። ሰው ሁሉ እየገባ የሚወጣው ለምን ይመስላል? መኖር ቆስ ላልቻለ ደፋር ስለሆነ ፍራንክ ስላለው ስለሚደግስ ብቻ ይሄ በሆርሞን ጭሰት ብቻ የሌለ ነገር ብቻ ይሄ ዘርና እንቁላል ጭኖ ጭንቅላቱ ሆና ሆኖ መራቢያ ካል ያንጠለጠለ ዘሎ ስለሚገባ ቆኑ ዘሎ የሚወጣ አብሮም ያኖረን መራቢያ ካል አይደለም ባህሪ ነው። ከጌታ ቀጥሎ ባህሪ ያስፈልገናል። ከማንኛው ባህሪ ጋር ነው እኔ ማች ማረገው ወጭ ወሩና ቸካርኩ ሴትም ብላ ወንድ መፈለግ አይደለም ያለባት ምን አይነት ባህሪ ነው ያለው የኔ ባህሪ ምንድነው የሚመስለው ራስሽን ወቂ መጀመሪያ። ትላንትና አምሽቼ ወደ ሰፈር እየመጣሁ ጠባብ ሹልክታ ላይ አገኙኝ። አንደኛው ስለት ይዟል፣ አንደኛው ፌሮ፣ ሶስተኛው ኮብልስቶን ያዘ። በጣም የለማት ሰዎች ናቸው። ምንድነው ልጆች አልመሸም ወይ ሌባ እንዳያገኛችሁ አልኳቸው። አይ በጊዜ እንገባለን በጎ አድራጎት እየሰበሰብን ነው አሉ። እንዴ በጎ አድራጎት ጥሩ ነው ብዬ መቶ አወጣሁ።
በበጎ ፈቃደኝነት መቶዬን ሰጠው። ላለፈ ሳለ ዳረኛው ኮብልስቶን ያዘው እንደው በበጎ ፈቃደኝነት መቶ ብትጨምር አለ። እልልህ ስል እንደው ይበቃ እንደው ብዬ ነው እንጂ እኔ መቶ ልጨምር ወይ ልል ነበር አልኩት። እሺ ብያውጥቼ መቶዬን ሰጠው። አሉ በቃ እንዴ እንዳንተ ሰው ሁሉ በጎ አድራጎት ቢተባበር ቅርንጫፍ ሁሉን ከፍት ነበር አሉ። እውነት አልኩኝ እኔ እንደው ለባሁን ሌባ እንዳያገኛችሁ አስገድዶ የሚቀማ በጊዜ ግቡ አልኳቸው። እሺ አሉ እና እንተባበር ለማለት ነው። ናኑ ናኑ ናይ ናኑ ናኑ ናይ እነነነነ ሁ በናዳት ይህን ስል ብቻ ዝም ብለው አንተ ሸንኮራ ፊት የሰው አንበጣ ምን ፈልግ ዳድ ጠበብ ጠርታኛለች ጠበብ ጠርታኛለች በእናት ይውል 3D ሞሽን ፒክቸር ብራም ተቃለ የሚንቀሳቀሱ መስሎችና ጋሻ ይዟል ጦር ይዟል አናኮንዳ ሮፍናን በእናት ጠበብ ጠርታኛለች። አልገባኝም ምን ያርክ ነው ምንድነው ዝም ብለ ነጭ ወረቀት ላይ የምትጭረው ዶሮ ነው እንዴ አንተ ዶሮ ነው ወይ ያው ስዕል ነው ዳድ 3D አኒሜሽን ምናምን የሚንቀሳቀስ ስዕል ተቃለ እንዴና የሚበር ስዕል ነው ዳድ ጠበብ ላይ ተጫወትክባት ጠበብ ላይ ወተህ ኢቫንጋዲ ጨፈርክባት። ኧረ አባዬ ደው ምን አጠፋው እንዴ ስሜት የለገለጽበት እንዴ ጠበብ ይወለ ጠበብ አስገድዳ ደፍራኛለች ነው ያው 3D ምናምን ይወለ ይወለ ይንቀሳቀሳል። ዋው ምን ነው ተቀስሽ ወይ ባክ ፍቅር ይዘኝ። አቤት እሺ ከማን ነው ፍቅር ያዘሽ? ቲክቶክ ላይ ካለለች እንዴ ሲጀመር አንቺ ቲክቶክ ላይ ምን ሰራለሽ? ትንሽ ልጅ አይደልሽ እንዴ? ከተስቀይ ወይ ጉድ ይሄን ለሁሉም ሰው ማድረስ አለባችሁ። አሁን ያለንበት አሳዛኝ ጊዜ መልኮዬ ነው። ኃላፊነት የሚሰማችሁ ከሆነ ጉዝ የሆነውን ሀብትና ንብረት እያሳደዳችሁ ከአብራካችሁ የወጡ ህፃናት ልጆቻችሁ አይናችሁ እያየ ከቁጥጥራችሁ ውጪ ከመሆናቸው በፊት አንድ አፍታ ቆም ብላችሁ አስቡ። ስራችሁን በሰላም ለመስራት አስባችሁ የልጆቻችሁን አፍ በኢንተርኔትና በታብሌት ስልክ የዘጋችሁ ልጆቻችሁ ምን እያዩ እንደሚውሉ ያለፈው ቢቀር እንኳን ቀጣዩን ጊዜ ታደጓቸው። ይገርማችኋል ቲክቶክ አሁን ባለበት ሁኔታ ህፃናትን የወሲብ ፊልም ለመስራት እየመለመለ ነው። ዩቲዩብ እና ሌሎች ማህበራዊ ሚዲያዎችም በአዋቂዎች ወይም በወላጆች እገዛ ቢታዩ ይመከራል። እናንተ ግን ፎይ ብላችሁ እርግፍ አድርጋችሁ ትታችሁታል። ዘመኑ እናንተ ከምታስቡት በላይ ተራቋል። እናንተ ከምታውቁት በላይ ዘመኑን ልጆቻችሁ እየመረመሩት ነው። ኑሮን ለማሸነፍ ደፋ ቀና ማለታችሁ የሚደነቅ ቢሆንም ልጆቻችሁ ግን የህይወታችሁ ዋና አካል ናቸው። ባካችሁ የምትሳሱላቸው ከሆነ ጠብቋቸው። ጋይስ አልገባችሁም እንዴት ደስ እንዳለኝ? አርሴም ይበለ ተቀና ማትሪካ ሳለፈችኝ ማለት ደጃው ይሄን የመጣሁት ስለምናትና ገና ሆኖ ከቤት የገባሁት አሁን ያዩት ውጤቴን ቀን እንዴት ደስ እንዳለኝ አልገባችሁም። እና እስቲ ቤተሰቦቼ ጋር የደወልኩኝ ሪአክሽናቸው ሊ አይ አየሁት እኮ ውጤቴን አለፍክ ማርያምን። እሺ እኔ እናት አለፍኩኝ ማርያም ክርስቶስ ሚካኤል ትናወጣሽ እሱን እነግራለሁ ግን አልፍ ያለው ከ3% እንዳምንሽ ይሄ እኮ ድንቅ ነው። ከ3% ውስጥ መኖር ድንቅ ታምራት ሚካኤልን መብራን ስትረዳኝ